የጎንዮሽ ግጭቶች መብዛታቸው በጣም አሳፋሪ በመሆነ መልኩ በቀደሙት ወቅቶች ለምሳሌ ጠቅላይ ሚኒስትር መለስን ዘመን ብንወስደው መንግስት በጣም አምባገነን ነበር። ማህበረሰቡ ላይ በደል ያደርሳል፣ ብዙ ችግሮች ይፈጠራሉ። ግን አንዱ ቡድን ወደ ሌላው ግን እርስ በርስ ግን ግጭት አልነበረም። ሆሪዞንታል ግጭቶች አልነበሩም፣ የጎንዮሽ ግጭቶች። ባለፉት 5 አመታት ግን በጣም ኦልሞስት መንግስት ከላይ ወደ ታች ከሚያደርገው በደል በላይ ወደ ጎን የሚደረጉ ግጭቶች፣ የማህበረሰብ ግጭቶች፣ የምን ግጭቶች በጣም አሳፋሪ መልክ ያዙ መጥተዋል። የጎንዮሽ ግጭቶች በስተዋል። ስለዚህ ይሄ የሚያሳየው እነዛ ቀደም የተጠቀስናቸው 6 በሽታዎች የኢትዮጵያን ፖለቲካ እየተጣቡት መሆኑን ነው የሚያሳየው። በተለይ ደግሞ ባለፉት 5-6 አመታት አንገት ደፍቶ መኖር ተለምዷል። አንገት ደፍቶ ፈርቶ እየፈሩ መኖር መሆን የለበትም። በየትኛውም ክልል ውስጥ ያለ ማይኖሪቲ በሰላምና በኮንፊደንስ ሊኖር ነበር የሚገባው። ማይኖሪቲ መሆኑ ሌላ ጉዳይ ነው። ማይኖሪቲ የሆነበት አገር ላይ የፖለቲካ ስርዓቱ በማጆሪቲው ሊመራ ይችላል። ማይኖሪቲው ግን የደህንነት ስጋት ውስጥ መግባት የለበትም። ማይኖሪቲ የማይኖሪቲን ደህንነት ማስጠበቅ ያልቻለ ራስ ገዝነት፣ ራስ ገዝነት አይደለም ይሄ፣ አናርኪ ነው። እንትን ነው ክልሎች ማይኖሪቲዎቻቸውን መጠበቅ የማይችሉበት እንደውም የሚያጠቁበት ራሳቸው የክልል መዋቅሮች ጭምር ማይኖሪቲዎቻቸውን የሚያጠቁበት በጣም አሳፋሪ ጊዜ ላይ ደርሰናል። በዚህም ምክንያት ንጹሐን ዜጎች አንገታቸውን ደፍተው ከዛሬ ነገ ተገደልኩ፣ ከዛሬ ነገ ጥቃት ደረሰብኝ በሚል እየተሳቀቁ እንዲኖሩ ሆኗል። ይሄ ኦልሞስት የኢትዮጵያ ኦልሞስት ጥቂት ቦታዎች ሲቀር ኦልሞስት የሀገሪቱ ሙሉ መገለጫ ሆኗል። ባለፉት ጥቂት ዓመታት ልንክደው የምንችለው አይደለም። ሌላው መገለጫው ሌሎች ትስስሮች እየተበጣጠሱ መሆኑ ነው። ሃይማኖታዊ ትስስር ዋጋ እያጣ መሆኑ ነው። ትርጉም እያጣ መምጣቱ ነው። ይህ በጣም ሊያሳስበን ከሚገባውና ልንሰራባቸው ከሚገቡ ነገሮች ነው። ኢትዮጵያ በጣም ድህነት የተስፋፋበት ሀገር ናት። ሰዎች ድህነት ሲኖር የድህነት ራስ ወዳድነትን ይፈጥራል። ለምን? ድህነት አለ ማለት ስኬርሲቲ አለ ማለት ነው። እጥረት አለ ማለት ነው። የሪሶርስ እጥረት። የሪሶርስ እጥረት ሲኖር ሰዎች ራስ ወዳድ ይሆናሉ። ይህን የራስ ወዳድነት ስሜታቸውን የሚገሯላቸው ሃይማኖታዊ ማንነት ነው፣ ጉርብትና ነው፣ የጉርብትና ትስስር ነው። አሁን እኮ ጎረቤት ጎረቤቱ ላይ የሚጠቁምበት አሳፋሪ ዘመን ላይ ደርሰናል። ከጉርብትና በላይ ምን የተቀደሰ ማንነት አለ? እስቲ አስቡት። ጉርብትና በጣም ልዩ ትስስር ነው። ሰው ጉርብትና ግን ጉርብትና ትርጉም እያጣ ነው። ጦርነት ወይ ግጭት በተፈጠረ ቁጥር ጎረቤት በጎረቤቱ ላይ የሚነሳበትን ዘመን እያየን ነው። በጣም የሚያሳፍር ሂደት ማለት ነው። ሌሎች ማንነቶች፣ የሃይማኖት ማንነት ትርጉም እያጣ ነው። ሰዎች ረ ፈጣሪን፣ ረ እግዚአብሔርን ፍራ፣ ረ አላህን ፍራ የሚል ንግግር ትርጉም እያጣ ነው። ሰዎች ሲጠቃቁ ወይ ጥቃት ሲፈጽሙ፣ እንዲህ አይነት በደሎችን እርስ በርስ ሲፈጽሙ፣ ይሄ በጣም ሊያሳስበን የሚገባ ነገር ነው። ሌላውን ማንነት ውጦ ብቻውን መስፋት የሚፈልግ ብሔርተኝነት አገርን ወደ ቀውስ ይከታል። የምንፈልገውን ሰላም አይሰጠንም። የምንፈልገውንም ራስ ገዝነት አይሰጠንም። ራስ ገዝነቱን መጨረሻ ላይ ይበላሻል። ምክንያቱም በቀውስ ሀገር ውስጥ ራስ ገዝነትንም ኤክስፒሪየንስ ማድረግ አስቸጋሪ ነው የሚሆነው። ቀውስ፣ ደም የሚፈስበት ሀገር ሰላም ሊያገኝ አይችልም። የንጹሐን ደም የሚፈስበት ሀገር መረጋጋት ሊያገኝ አይችልም። የሰላም እንቅልፍ አታገኝም፣ ሌላው ቢቀር ማለት ነው። እና ሌሎች ትስስሮች በአስፈሪ ፍጥነት እየተበጣጠሱ በመሆናቸው በጣም ሲሪየስ የሆነ አላርም ሊሰማን ይገባል። የማንበላላበት ምክንያት ድሮ ፈጣሪያችንን ስለምንፈራ ነበር። ክርስቲያኑም እግዚአብሔርን ይፈራል፣ ሙስሊሙም አላህን ይፈራል። ሁሉም ሰው በቃ የሚፈራው ፈጣሪ ነበረው እና ችግሮች ይኖራሉ፣ ግን ስርዓት ነበር ድሮ ሰዎችን የሚበድለው። አሁን ግን ሰዎች እርስ በርስ መበዳደል ጀምረዋል። ጎረቤት ጎረቤት መበደል የጀመረበት ወቅት ላይ ደርሰናል። ይሄ በጣም ሲሪየስ ችግር ነው። የሌሎች ማንነቶች መደፍጠጥ ያመጣብን በሽታ ነው። ይህንን በሽታ ደግሞ ቶሎ እንትን ልንለው ይገባል። ያንን ስናደርግ ነው ብሔርተኝነት በትክክል ለተቋቋመበት ዓላማ መስፈን የሚችለው ማለት ነው። ካለበለዚያ ላልተገባ ዓላማ እየሄደ ብዙ ችግሮችንና ቀውሶችን እየፈጠረ እንዲቀጥል ያደርጋል። ጎረቤት ጎረቤቱ ላይ መጨከኑ ለሁላችንም አላርም ሊሰጠን ይገባል። ሌላው ሀዘን ፖለቲሳይዝድ ሆኗል። ሀዘን ሰዎች ሲሞቱ ማዘን ወይ ማልቀስ ወይ ውግዘት የምንላቸው ነገሮች ፖለቲሳይዝድ ሆነዋል። የፖለቲካ ቁልፎች ሆነዋል። ከልብ የሚወጡ ስሜቶች መሆናቸው ቀርቷል። የፖለቲካ ማኑቨር ሆነዋል። ይሄ በጣም
እነዛ ስድስት ችግሮች የፈጠሩብን ፖለቲካውን የማቀወስ ሂደት በጣም ክሮኒክ ደረጃ ላይ እንዳለም ያሳይ ነው። ሀዘን ሀዘንን እንኳን ፖለቲካ አደረግነው። የሆነ ቦታ ላይ ሰዎች ሲሞቱ ከማዘን ይልቅ ወዲያውኑ የንትን ሂደት ነው የሚፈጠረው። እገሌ ለምንድን ያላወገዝከው አንተ ያላወገዝከው እንዲህ ስለሆነ ይላል። ያንኛው ደግሞ ኖ እነዚህ ሰዎች አልተገደሉም ውሸት ነው እንዲህ የውሸት ፌክ ኒውስ ምናምን በቃ የማዘን ስሜታችንን እንኳን እስክንነጠቅ የደረስንበት ሂደት ተፈጥሯል። ሀዘን ምክንያቱም ሀዘን ፖለቲካዊ ቃና ያለው ነገር ስለሆነ የሰዎች ደም ፈሶ ማየት ብቻውን ሰባዊ ሀዘን ሊፈጥርብን ሲገባ እነዛን ሰባዊነቶች ተነጥቀን ሁሉንም ነገር በፖለቲካ መነጽር የምናይ ሆነናል። ለዛ ነው ይሄንን አስመልክቶ ካሁን ቀደም ውግዘትና ውስብስብ ፖለቲካው በሚል እዚሁ ቶክ ኢትዮጵያ ላይ ሰፋ ያለ ፕሮግራም መስራት ይታወሳል። እሱን ሄዳችሁ ሰርች ብታደርጉት ቶክ ኢትዮጵያ ውግዘትና ውስብስብ ፖለቲካው ብላችሁ ዩቲዩብ ላይ ብትጽፉ ይወጣላችኋል።